የኛውንም ኤምቢሲ ዲናዮት ስፐርማን ይሄ እንደዛው ኳርቶን ትርክ ላይ ፔንቴን ነው ይሄ ባትማን እና ፍላሽ ናቸው ስፐርማን ባላሰሙ ያየሁት ከኤምቢሲ ቻናል ነው እናም ትምህርት ከሰዓት እንደደረስኩ በስልክ ክለብ ሰዓቴ ማጥቼ ሳልኩት አሁን ሳልኩት ገልማ ነው ያው ገልማ ከላይ ቀይ ልብስ ለብሷል እጁ ላይ ቢጫ ብራዝሌት ግቷል ያው ጸጉሩ ያው ፍሬንች ቁርጥ ነው ወንበር ላይ ተቀምጦ ነው ሳልኩት ያው እዚህ ጋር ጠረጴዛ አለ እዚህ ያለ ምስል ወንበር ላይ የተቀመጠው አንተን ሲያለው ሌላ ሰው ከላይ ያው የእጅ ብራዝሌት